እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ቆንጆ የሆነ የዶሮ አልጫ ወጥ እንሰራለን። ዛሬ ደግሞ ወደኔ ቻናል ስትመጡ የመጀመሪያችሁ የሆነ እንኳን ደህና መጣችሁ። ከዚህ በኋላ የምለቃቸው ቪዲዮዎች እንዲደርሷችሁ ሰብስክራይብ አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ በመጀመሪያ እንደዚህ ዶሮዬን አጸዳለሁ። እግር አለው፣ ይሄ እግር አለው፣ ታፋ አለው። ታፋው ግን አጥንት የለውም። የኔ መክተፍ ፈልጌ ነው ማለት የተከተፈ ስጋ ወጥ ስንሰራ አጥንትና የተከተፈ ደግሞ እናደርጋለን አይደል? እንደዛ እንደማለት ነው። ያው እዚህ ሀገር ማለት በውጭ ዶሮዎቹ በደንብ እንደፈለግን አይነት ይዘጋጃሉ። አጥንት ያለው የሌለውና ታፋና እግሩን ብቻ ስለምንወደው ነው እኛ ጣሙን እንጂ ከፈለግን ክንፉም ምኑም መላላጫውም ይሸጣል። እነዚህ ስሮቹን እንደዚህ ማውጣት። ሌላ ጊዜ እንደምናጸዳው እናጸዳለን። መጀመሪያ እኔ ከመዘፍዘፌ በፊት አጥቤ አንዴ ለቅለቅ አረገውና ከዛ መጀመሪያ እንደዚህ አጸዳዳዋለሁ። እስከ ቆሻሻው መዘፍዘፍ የለብንም ማለት ነው። ይሄንን ታፋው በመጀመሪያ የበሰለ ሽንኩርት አለኝ። ሁሉ ጊዜ እንደምላችሁ ኦቨን የማበስለው ሎሚ፣ ጨው፣ ትንሽ የዳቦ እርሾ ባንዴ ነው የሚያጸዳው። እሱ አድርጌ በደንብ ካጸዳሁና ደጋግሜ ካጠብኩ በኋላ እንዳይረዝምባችሁ ብዬ ነው እንጂ ደጋግሜ ያጠብኩኝ ከዛ ዘፈዝፈዋለሁ ማለት ነው። እስከዛ ሽንኩርቴን አበስላለሁ። እሺ አሁን ዘይት እቺን አንድ ስኒ ዘይት ሽንኩርት ማብሰያ ልጨምር ነው። ዶሮ ስሰራ ዘይት ብዙም አልጨምርም ነበር፣ ዛሬ ጨመርኩ። አልጫው ላይ ሽንኩርቱ በደንብ ብስል ማለት ስላለበት አሁን ጥብስ አደርገዋለሁ እንደዚህ ማለት ነው። በቀጣይ ዝንጅብልና ነጭ ሽንኩርት ፍሬሽ የተፈጫለኝ እሱን ሁለት
የሻይ ማንኪያ ጨምር። እንደምታዩት በጣም ብራውን እስከሚሆን እርድ ራሱ ሲጨምርበት ከለሩ ምን እንደሚመስል አላውቅም። በጣም ብራውን እስከሚሆንና በደንብ እስኪበስል ድረስ ነው ያሸሁት። አሁን የፈላ ውሃ እዚህ አጠገብ ያለ ቀይ ወጥ ስሰራ ውሃ አልጨምርም፣ በርበሬ ነው አይደል? አሁን በዚህ ሰዓት የምንጨምረው በርበሬውን ለማብሰል ነው። ቀስ እያልን ውሃ ትንሽ ትንሹን እንጨምረው። አሁን ግን የበለጠ ሽንኩርቱን አሁንም በደንብ እንዲያበስልልኝ ዘይቱና ውሃው ሲገናኝ የፈላ ውሃ ብቻ አምጥቼ ነው ዘይቱና ውሃው ሲገናኝ በደንብ ያበስለዋል። ትክ አረጋለሁ። አሁን ይሄን ጥብስ አረጋለሁ ከድኜ በውሃው ደግሞ ያው በርበሬ አድርገን ቀይ ወጡን በበርበሬ ስናሽ ምናምን ሽንኩርታችን ይበስላል። ይሄኛው ግን ስራው እዚሁ ሽንኩርቱ ላይ ነው። በቃ እሺ አሁን ደግሞ ቅመሞች ጨምራለሁ። አልጫ ስሰራ ነጭ ቅመም ነው የምጠቀመው። ነጭ ቅመም ማለት ነጭ አዝሙድ ተቀምሞ የተሰራ ከነጭ ሽንኩርት ጋር ከምናምን አንድ ማንኪያ ነጭ አዝሙድ ጨመርኩ። አንድ ማንኪያ ኮረሪማ ጨመርኩ። ግማሽ ማንኪያ ነጭ ሽንኩርት ፓውደር፣ ጫው ደግሞ እንዲያባስል ትንሽ አሁን ለአሁኑ የፈላ ውሃ ጠብ እያረኩኝ አሁንም ጥብስ አደርገዋለሁ። እሺ አሁን ደግሞ እርድ ጨምራለሁ። መጠኑን እያየሁ ሽንኩርቴ በጣም ብራውን ስለሆነ ቅመሞቹ ጋር የሚያምር ቢጫ ላይ ሆንልኝ ይችላል። እያየሁ እየጠበስኩኝ ከለሩን እያየሁኝ እሺ ቅቤ እሳቱን አሁን ትንሽ ከሰል ጨመር ስላረኩኝ እንዳያርብኝ ቅቤ ጨመርኩ። እንደ ቀይ ወጥ ከተጠቀምን በርበሬ ስለሌለው ቀይ ወጥ ላይ ብዙ ቅቤ እኔ በጣም እጨምራለሁ። ዶሮ ላይ በቅቤ ብቻ ነው የምሰራው። ይሄኛው ግን አልጫ ስለሆነ አይችልም። በርበሬ ሲኖረው በርበሬው ይመጣዋል ይመስለኛል፣ ይችላል። እና እኔ ቅቤ እንትን አላበዛም። ቅባት ሲላይ በጣም በትንሹ ነው ማለት ነው። ይሄው እንደምታዩት በጣም ቆንጆ ነው፣ እየበሰለ ነው። አሁን ዶሮዬን እጨምራለሁ። ቆረጥ አድርጌዋለሁ። ያ ከዘፈዘፍኩ በኋላ በደንብ ማጠብ ያስፈልጋል። አልጫ ስለሆነ አሁንም በርበሬ ስለሌለው ሎሚው የዘፈዘፍንባቸው ነገሮች ሊወጡ ይችላሉ በደንብ ካላጠብ ነው። እና የኔ ቅድም እንደነገርኳችሁ አሁን ስጋው ነው አጥንቱን ይሄ እግሩ አጥንት አለው። ታፋው ደግሞ አጥንት የለውም። እግሩን ጨመርኩት። አሁን ይሄ
ይሄኛው የከተፍኩት ታፋው ዝልዝል ነገር ይሄ የለውም እና እኔ እንደ በጎጥ እንደምንሰራው የሚከተፋለው ምናምን እንደዛ ነው የምሰራው። እንደዚህ አልተለመደም። ዶሮ የኛ ባህል አይደለም፣ ግን እዚህ እንደልባችን ስለምናገኝ እንደፈለግን መስራትም ስለምንችል ልጆቹ ሲበሉት የሚመቻቸውን ቀየር ሲልም ደስ ስለሚል ታፋውን አጥንት የሌለውን ከትፌ ነው እኔ እየሰራው ያለሁት ማለት ነው። ጋር የፈላው አለኝ ከልሳለሁ ማለት ነው። በጣም ጥፍት እስክትል ማለት ብዛቱን እስኪቀንስ ጥብስ ነው ያደረኩት። ከሰል ደስ የሚለው ለዛ ነው፣ ቀስ ብሎ ሳያስጨንቀን ያው ሲንተከተክ ቀጭንም እንዲሆን አልፈልግም። እንቁላሌን በጥጃለሁ። ይሄ ደግሞ በደንብ አንድ ማንኪያ መከለሻ እና ግማሽ ማንኪያ ቁንዶ በርበሬ አሁን ቅቤ ጨምር። ትንሽ ቅቤ ነው የማደርገው። ሽንኩርቱን ሳበስል መጀመሪያ ላይ ስጠብስ መቅረጽ ረሳሁ እንጂ እንዳያርብኝ ብዬ ትንሽ ጨምሬም ነበረ። አልጫ ስለሆነ ስለማይችል ይበቃኛል። ጨው ጨምራለሁ። ያው እየቀመስኩኝ እኔ የሚበቃኝን ያህል ጨምራለሁ። ሊወጣ ሲል ነው የጨመርኩት። ይሄንን ይመስላል። በካሜራ ውስጥ እንደዚህ ሳየው ከለሩ ጠቆር ያለ ይመስላል፣ ግን በጣም ትንሽ እርድ ነው ያደረኩት። እንትኑ በአይን እንደዚህ ሲታይ ይሻላል እና ውጭም ላይ ስለሆነ ነው። እና ሽንኩርቴ ብራውን ስለነበረ ቅመማ ቅመሞች ናቸው እንጂ እርድ ብዙ አልጨመርኩም። ቆንጆ ዶሮ አሁን ደግሞ አቅርበን እናየዋለን። ትንሽ ወጥ አድርገን
ትንሽ ቀዝቀዝ እናረግና አውጥቼ ደግሞ አሳያችሁ። ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በእያላችሁበት ሰላማችሁ ይብዛ። ቻው